ሰው 10 ቀን በውሃ ቆየው 20 ቀን በውሃ ቆየው ሳልበላ ቆየው ይሄን ያህል ሲል ሰው በጣም ይደነቃል ግን ይቻላል 10 ቀን በውሃ ቆይቻለሁና በጣም የሚገርም ጥቅም ነው ያለው እና እስከ 3 ቀን ከታገሳችሁ ከዛ በኋላ ረሃቡ እየቀነሰ ነው የሚመጣው ዛሬ ለነግራችሁ መፈልገው አንደኛ በመጾሙ ጊዜ ልትጠጧቸው የምትችሉት ነገሮች በዚች አጭር ቪዲዮ ለመጠቆም ያህል ነው በሁለተኛ ደግሞ አስቀድማችሁ ጤነኛ ያላችሁ አቅም ያላችሁ ጾምን ፕራክቲስ እንድታረጉ ያንን ለመጠቆም ነው ፕራክቲስ ካላደረጋችሁ ግን ጾም ችግር ሲገጥማችሁ ተነስተታችሁ ልጾም ብትሉ በጣም ነው የምትቸገሩት ሰው 10 ቀን በውሃ ቆየው 20 ቀን በውሃ ቆየው ሳልበላ ቆየው ይሄን ያህል ሲል ሰው በጣም ይደነቃል ግን ይቻላል የሚቻለው ግን ያንን አጠንክራችሁ ተሰርታችሁበት ሰውነታችሁ ተዘጋጅቶ ሲቆይ ነው እንጂ ማንንም ድንገት ተነስቶ 10 ቀን 20 ቀን ሊጾም አይችልምና ጾምን ፕራክቲስ ያደረጉ ሰዎች ብዙ በሽታን አሸንፈው ስላየው ነው ስለዚህ ትሬን እናደርጋው ይሄንን ፕራክቲስ እናደርግ ይሄ ነው ዋናው ትልቁ መልእክቴ ግን ስንጾም ደግሞ ጾማችንን የማያደናቀፍ ነገር ብንጠጣ ምንድነው ልንጠጣ የምንችለው የሚለውን አንድ 3 ልትጠጡ የምትችሏቸውን እጠቁማቸዋለሁ ለምን ሰውነታችን ምንም አይነት ካሎሪ ማግኘት የለበትም ስንጾም እንጾማለን ብለን እናስብ ከሆነ ሌላ ኢነርጂ የሆነ ምናስገባው ነገር መኖር የለበትም ወይም ደግሞ ስራ የሚፈጥርበት ነገር ማስገባት የለብንም 0 ካሎሪ ነው መሆን ያለበት እና ምንድናቸው ጾማችንን የማያደናቅፉ ነገሮች ብንጠጣቸው በጾም ጊዜ የሚፈቀዱ ነገሮች ምንድናቸው የሚለውን አንድ 3 ነገሮች ሜንሽን አረግላችኋል ብዙ ልንጠጣቸው የሚፈቀዱ ነገሮች የሉም ምናልባትም እነዚህ ብቻ ሊሆን ይችላሉ እና በብዛት የሚፈቀደው ውሃ ብቻ ነው ንጹህ ውሃ ብንጠጣ ስንጾም ክሊን ለማድረግም ስለሚረዳ በምንጾምባቸው ታይሞች ውሃ እየጠጣን ብንቆይ መልካም ነው ቡናና ሻይ የናንተን ጾም አያደናቅፍም ምንም ካሎሪ ስለሌላቸው ጥቁር ቡና ምንም ሳትጨምሩ ጥቁር ቡና በምትጠጡት ውሃ ውስጥ ደግሞ ጨው ማስገባት ትችላላችሁ ቡናችሁ ውስጥም ጨው ማድረግ ትችላላችሁ በሶስተኛ ደረጃ ሻይ ከሶስት አንዱ እየተጠቀማችሁ ሙሉ ቀን ሞቅ ያለ ውሃ መጠጣት ትችላላችሁ ረጅም ጾም በመታደርጉ ጊዜ ደግሞ አምቦሃ በጣም ጥሩ አቅም እንደሚሰጥ የተለያዩ ሰዎች ይናገራሉ እኔም በመጾም ጊዜ 10 ቀን ስጾም በመሃል አምቦሃ ምናምን ይኖረኛል 10 ቀን በውሃ ቆይቻለሁና በጣም የሚገርም ቤኔፊት ነው ያለው ጥቅም ነው ያለው በመጾሙ ጊዜ የሚሰማችሁ ስሜት እናንተ ደርሳችሁ እዩት በጣም ከዛ መውጣት አትፈልጉም በጣም ሰላምና ደስታ ነው የሚሰማችሁ የሚረባችሁ ደግሞ ረጅም ጾም ከሆነ ከሶስት ቀን በኋላ ይኖርም እና እስከ 3 ቀን ከታገሳችሁ ከዛ በኋላ ረሃቡ እየቀነሰ ነው የሚመጣው የረሃቡም የሃንገር ሆርሞኑ እየቀነሰ ነው የሚመጣው እና ቢሊቭ ሚ እመኑኝ ወደዛ ደረጃ መድረስ ማለት በጣም ትልቅ እንደ ሀብት ልትቆጥሩት የምትችሉት ነገር ነው ጾምን ፕራክቲስ ካደረጋችሁ ወደዛ ደረጃ ከደረሳችሁ አንድ ያስቀመጣችሁት ሀብት አለ ማለት ነው ለምን የተለያየ ችግር ቢመጣባችሁ በስጋችሁ ልታሸንፉበት የምትችሉት ትልቅ መሳሪያ ነው ወገኖች ይሄንን ፕራክቲስ አድርጉት ለዛሬ ጀላችሁ የመጣሁት ይሄን ይመስላል በሌላ ቪዲዮ እስከምንገናኝ ሰላም ቆዩ